እሺ ይህንን ትምህርት የምትወስዱ ክቡራን የዩኒቨርሲቲ ተማሪዎች በደንብ ከልባችሁ እንድትከታተሉኝ አሳስባችኋለው ይሄ ትምህርት የሚለየው ቅድምም እንደነገርኳችሁ ከመጀመሪያው እስከ መጨረሻው ጥያቄዎች የቱ ጋር እንደሚያተኩሩ እና በአንድው በቃ ሳትጀምሩትም ቢሆኑ ትምህርቱን ብታዩት በጣም ለእናንተ ይመረጣል ምክንያቱም ሳትጀምሩት ማየታችሁ የቱ ጋር መምህሮች ትኩረት እንደሚያደርጉ ሌክቸሮች የቱ ጋር ፈተናውን እንደሚያወጡት ይጠቅማችኋል ቅድምም እንደነገርኳችሁ ማለት ነው አሁን ወደ ትምህርቱ እንግባ ሞራል ሲቪክስ ኤዱኬሽን ነው እንደምታዩት እና ያው ዳይሬክት ወደ ዩኒቱ እንግባ ዩኒቶች እንግዲህ ወደ እና ወደ ስንት የሚሆኑ ዩኒቶች አሉ መሰላችሁ አምስት የሚጠጉ ዩኒቶች አሉ እነዚህ ቻፕተሮች በዋናነት አሁን ሲቪክስ ላይ ብዙ ጊዜ ተማሪዎች ይከብደናል በተለይ ዩኒቱ ላይ ዩኒስሪ ዩኒፎር አካባቢ በጣም ይከብደናል ከሁሉ በላይ ደግሞ ዩኒቱ ይከብደናል ተላላችሁና ከአሁን በፊት እንደጠበቃችሁት አይደለም ግሬድ ከአምስት ጀምራችሁ ሲቪክስ ወስዳችኋል በእርግጥ ነገር ግን ሲቪክስ ከአምስት ጀምራችሁ መውሰዳችሁ አይደለም ከዚህ ላይ ያለው ኮርስ በጣም ብሮር ነው ፈተና ላይ ሲመጣ ብዙ ጊዜ ኤ ለማምጣት እንቸገራለን በእርግጥ ኤ ፕላስ የሚያመጡ ጠንካራ የሆኑ ልጆች እንዳሉ መጠን ኤ ለማምጣት ደግሞ በጣም የሚቸገሩ ሲቪክስን አሉና ይሄን እስኪ ትኩረት አድርገህ እንትን አድርግ አዘጋጅልን ባላችሁት መሰረት ነው ይዘላችሁ የመጣሁት እንግዲህ ይሄን ኮርስ ስትማሩ ፈተና በጣም እንደ ባለፈው ካሁን በፊት ግሬድ አንድ 11 ሁለት እንደነበራችሁት አይደለም ፈተና የሚሰራው ብዙ ተማሪዎችን የሚሸውድ ፈተና ነው የሚያወጡት እና ሲቪክስ ላይ እሱን እስኪ ትኩረት እናደርግበት ና እና ይው እስኪ ሙጁድ ኢንትሮዳክሽኑ ላይ የሆነ የሚለው አለ ኦብጀክቲቭ ምናምን ብሎ ይሄ ችግር የለውም አሁን የምንገባው ዳይሬክትሊ ወደ ቻፕተር ዋን ነው ቻፕተር ዋን የቱ ነው ጥያቄ የሚመጣው ተማሪዎች እንዴት ነው የሚሸውደው የሚለውን ነው የምናየው ማለት ነው ቻፕተር ኢንትሮዳክሽኑ ላይ ምናለ የሲቪክስ የኤቲክስ እና የሞራሊቲ ልዩነት በደንብ በአድርጋችሁ መያዝ ይጠበቅባችኋል እንግዲህ ሲቪክስ ምንድን ነው ኤቲክስ ምንድን ነው ሞራሊቲ ምንድን ነው በእርግጥ ኤቲክስ እና ሞራሊቲን ከአሁን በፊት ታቁት ይሆናል ነገር ግን ከዚህ ላይ ብሮድ የሆነ ኮንሴፕት ነው ፈተና ላይ ሲመጣ የሚመጣባቸው ማለት ነው እና እነዚህ ሶስቶች ብዙ ተማሪዎችን ይሸውዳሉ ሲቪክ ማለት ምንድን ነው የሚላል ለዚህ ጋር ዲፍሬሽን ኔቸር ኦፍ ኤቲክስ ንድ ሞራሊቲ ይላል ያው የኤቲክስ እና የሞራሊቲን ኔቸራቸውን ወይም ዲፈረንስ ንድ ሲሚላሪቲያቸውን ነው የምናጠነው ማለት ነው እዚህ ላይ ሌላ ኤቲክስ እና አለው የኤቲክስ እና የለው ልዩነት ምንድን ነው የሚል ደግሞ እዚህ ላይ አለ እዚህ ላይም ፈተና ሲመጣ ተማሪዎችን ብዙ ጊዜ ይሸውዳቸዋል ማለት ነው እነዚህን አራት የሚጠጉ ኮንሴፕቶች በደንብ አድርጋችሁ ከያዛችሁ ፈተና ላይ አትሸወዱም ማለት ነው ማትሞክሩም ብትሆኑ ራሱ እንዴት እንደምሰሩት ማሳያችሁ ነው የሚሆኑ እስከ መጨረሻው ለመከታተል ጥረት አድርጉ እንግዲህ በተሻላችሁ መጠን ሌላ አፕሮች ቱ ኤቲክስ ይላል ዩኒቱ ላይ ማለት ነው እዚህ ላይ ብሮድ የሆነ ኮንሴፕት ስለሆነ በደንብ ዲቴይል የምናየው በዚህ መጽሐፍ እዚህ ላይ ነው ማለት ነው ዩኒቱ ላይ ብዙ ተማሪዎችን ይሸውዳል ይከብዳቸዋል ፈተና ላይ ሲመጣ አይሰሩትም እና እዚህ ጋር ትኩረት እናደርጋለን እሺ ኖርማቲቭ ኢቲክስ ይላል ኖርማቲቭ ነን ኖርማቲቭ የሚል ነው በዋናነት ከዚህ ቻፕተር ላይ የምናየው ማለት ነው ኖርማቲቭ ኢቲክስ በዚህ አካባቢ ያሉትን ይይዛል ነን ኖርማቲቭ ደግሞ በዚህኛው አካባቢ እንደምታዩት ከዚህኛው አካባቢ ያሉትን ኮንሴፕቶች የሚይዝ ነው የሚሆነው ማለት ነው እሺ እንግዲህ ስለ ኖርማቲቭ እና ስለ ኖርማቲቭ ኢቲክስ እናያለን ካልኳችሁ ወደ ዩኒስሪ ደግሞ ነግባ እስኪ ያው ዩኒቱ በዋናነት እነዚህ ሁለት ኮንሴፕቶች ብቻ ስለሚዋሳ ነው ኖርማቲቭ እና ነኖርማቲቭ ኢቲክስን ማለት ነው ሌላ ዩኒስሪ ላይ ደግሞ ምን ሚላል ለመሳላችሁ ኢቲካል ዲሲሽን እንዴት ነው ውሳኔ ምንወስነው ነው ሞራሊ ጀጅ የምናደርገው ውሳኔዎችን ስንወስን ምን አይነት ጥንቃቄዎች ማድረግ አለብን ሚለውንም ምናይ ነው የሚሆነው አለላችሁ ይሄ ሁሉ ሞጀላችሁ ላይ እንደምታዩት ይሄ ሞጀላችሁ ነው እሱ ላይ አለ ግን ብዙ ጊዜ ተማሪዎች ስለማይሰሩት ነው በጥያቄ መልክ አድርጌ ባመጣላቸው ጥያቄ እንዴት እንደሚሸውዳቸው ባመጣላቸው ብሰራላቸው የተሻለ ነው ከሚል አንጻር ነው እስከ መጨረሻው ለማየት ሞክሩ በተቻላችሁ መጠን ያው ዋይፋይ የምትጠቀሙ ልጆች በደንብ ያው ዩኒቨርሲቲ ላይ በተለይ ዋይፋይ ስለሆነ የምትጠቀሙት ችግር የለውም ላይብራሪ ገብታችሁ ለማየት ሞክሩ በቃ ረጋ ብላችሁ በተሻላችሁ መጠን ተቀምጣችሁ ለማየት መሞከር ነው ያለባችሁ እሽም ሞራል ፕሪንሲፕል ምናምን ብሎ ሞራል ኢንስቲትዩሽን ን ክሪቲካል ሪዝኒንግ የሚላለ ክሪቲካል ቲንኪንግ ጋር ይሄ ይገናኛል ዲቴይልሱን የምናየው ነው የሚሆነው ራሽናላይዜሽን የሚላለ ሪዝኒንግም አለ ሪዝኒንግ ታይፖች ምን ምን ናቸው የሚለውም ምናይ ነው የሚሆነው ሌላ ክሪቲካል ቲንኪንግ ኢቲካሊ ይላል እንዴት ነው ቲንክ ምናደረገው ሞራሊ እንዴት ነው ቲንክ የምናደርገው ዲሳይድ ስናደረግ ነገሮችን ምን አይነት ጥንቃቄዎችን ነው በህይወታችን ምንወስደው የሚለውንም ምናየዋለ ፌርነስ ኤንድ ጀስቲስ አፕሮች እንከተላለን ኮመን አፕሮችን ራይትስ ፕሮች ይባላል እሱን የምናይ ነው የሚሆነው ሌላ ሞራሊቲ ማን ላይ ነው አፕላይ የሚሆነው የሚለውንም እናያለን እሱ የሚመጣው ጥያቄ እንዴት ነው የሚሸውዳችሁ ኢኒስትሬ ላይ የሚለውንም በደንብ የምናይ ነው የሚሆነው ጥያቄ ይሄን ይሄን መጽሐፋውን ማሳያችሁን በደንብ ከተገበራችሁት መነግራችሁን በሙሉ እንኳን ኤ ይቅርና ኤ ፕላስ ማምጣት ትችላላችሁ ማትሞክሩ ተማሪዎችን ብትሆኑ እንኳን ሞካሪና ጎበዞች ማለት ነው ምንም ማትሞክሩ ብትሆኑም ይህን ቪዲዮ በማየታችሁ በጣም ትጠቀማላችሁ መጨረሻ ላይ ጅጅ ማድረግ ትችላላችሁ እሺ ቻፕተር ፎር ደግሞ ስንገባ ስለ ገቨርመንት እና ሲቲዝንሽፕ እና ስቴት እንዴት ነው መንግስት ሀገርና ህዝብ የምንላቸው ነገሮች እንዴት ነው የሚዛመዱት ልዩነታቸው ምንድን ነው ምን አይነት ግንኙነት አላቸው የሚለውንም ምናይ ነው የሚሆነው ሌላ ስቴት ምንድን ነው ሪቫይል ቴሪ ኦፍ ስቴት ማለት ስለ ስቴት ዲፋይን የሚያደረጉ ቴዎሪዎች አሉና እነዚህ ቴዎሪዎች ምን ምን ናቸው የሚለው ላይ ፈተና በጣም ትኩረት ይደረጋል እና እዚህ ላይ አስቀድማቸው እዩ ቅድምም እንዳልኳችሁ ይህን ቪዲዮ የምታዩት አሁን ትምህርቱን ሳትጀምሩት ቢሆንም ራሱ አትጎዱም ምክንያቱም ምን ላይ ትኩረት ማድረግ እንዳለባችሁ ስታጠኑ መረጃ ስለምታገኙ በደንብ ትዘጋጁበታላችሁ አላችሁ ማለት ነው በደረሳችሁ ሰዓትም ሆነ አስቀድማችሁ ራፍ ላይታችሁ ትቆያላችሁ በጣም ትጠቀማላችሁ እና ምንም ትምህርቱን ሳትጀምሩት ብትሆኑም ማየታችሁን አትዘንጉላለሁ ለምትወዷቸው ጓደኞችም ሸር አድርጉ ሌላ ዴቨሎፕመንታል ስቴት የሚባላለ ሶሻል ዲሞክራቲክ ስቴት የሚባላለ ኮሌክቲቫይዝድ ስቴት የሚባላለ ቶታሊታሪያን ስቴት የሚባሉ እነዚህ ሮል ኦፍ ስቴት የሚባል ነው ስቴት ምን አይነት ሮል ነው ያለው በህዝብ ላይ በመንግስት በሁሉም ነገር ያለው ሮል ምንድን ነው የሚለው ነው የምናየው ማለት ነው እነዚህ ሪሊጂስ ስቴት ማለት በሪሊጅን የሚመራ ቶታሊታሪያን ፈላጭ ቆራጭ የሆነ ምና የሚለውን መናየው ነው የሚሆነው እስከ መጨረሻው ተቆያችሁ ሌላ አንደርስታንዲንግ ገቨርንመንት ገቨርንመንት ማለት ምንድን ፋንክሽኑ ምንድን ነው ሚለው ሌት ባለ መልኩ ከአሁን በፊት በማታውቁት ሙር ነው ከዚህ ላይ ያለው እና እሱን ነው የሚሆነው ሌላ ሲቲዝንሽፕ የሚባል ነገር አለ ሲቲዝንሽፕ እንዴት ነው የሚሰጠው እንዴት ነው የሚነጠቀው ምን አይነት ሲቲዝንሽፕ ነው እናንተ ያላችሁ የሚለውንም ጀጅ ማድረግ ትችላላችሁ በሊበራል ታውት ሲቲዝንሽፕ እንዴት ይታያል ወይም በነፃነት በሚያስቡ ሰዎች ማለት ነው ሌላ ሲቲዝንሽፕ ን ኮሚኒታሪያን ታወት የሚባላለ ሪፐብሊካን ታዎት የሚባላለ እነዚህ ታዎቶች አስተያየቶች ናቸው እና በዚህ ቢሆን ይሻላል እንደዚህ ነው ብለው ጀጅ የሚያደረጉ አስተያየት አይነቶች ናቸው እነሱንም ፈተና እንዴት ነው የሚመጣባቸው የሚለውን ምናይ ነው የሚሆነው ሌላ እንዴት ነው አኳር ኤንድ ሉዝ የምናደርገው ሲቲዝንሽፓችን እንዴት ልናጣ እንችላለን እንዴት የተለያዩ ሲቲዝንሽፖች ለምሳሌ ድዋል ሲቲዝንሽፕ የሚባለውን ምን አይነት ሲቲዝንሽፕ ነው ዱዋል ሲቲዝንሽፕ ያው ሁለት ሲቲዝንሽፕ መኖር ነው ኢትዮጵያ ትከተላለች አትከተልም ብሎ ፈተና ሊመጣ ይችላል ሁለተኛ ደግሞ እነማናቸው ዱዋል ሲቲዝንሽፕን የሚፈቅዱና የማይፈቅዱ ሀገራት የተለያዩ ሀገራት አሉ ዱዋል ሲቲዝንሽፕ እንዲኖረ ክራይቴሪያ ማለሱን ምንሆንም ሌላ ዩኒት ፋይ ላይ ወይም የመጨረሻ ዩኒት ላይ ስለ ኮንስቲቱሽን ዲሞክራሲ ንድ ራይትስ እናያለን ኮንስቲቱሽን አሁን በፊት ካያችሁት ለየት ባለ መልኩ የሚያጠቃልለው ከድሮ ከ ዜሮ ጀምሮ ያለውን እስካሁን ዲቴይል ምን አይነት አርቲክሎች ነው ያሉት ምን አይነት የኮንስቲቱሽን አይነት ነው በአለም ላይ እየተተገበረ ያለው ምን አይነት ነገር ነው እየተደረገ ያለው የሚለውም ፈተና እንዴት ነው የሚመጣው የሚለውን እናየዋለን ማለት ነው ሌላ ኮንስቲቱሽን እንዴት ኮንሴፕቱን እንረዳለን ፊውቸሮቹ ምንም ናቸው ፋንክሽኑ ምንድን ነው እና ኮንስቲቱሽን እንዴት ክላሲፋይ ማድረግ እንችላለን ሚለውንም እናየው ነው የሚሆነው ሌላ ኮንስቲቱሽናል ኤክስፔሪንስ ኦፍ 1 ከ1931 ጀምሮ ምን አይነት ኤክስፔሪንስ አላት ሚለውን እናያለን ሌላ ራይትን ኮንስቲቱሽን የመጀመሪያው ራይትን ኮንስቲቱሽን ከዛ ሪቫይዝድ የሆነው ከዛ 1987 የደርክ ኮንስቲቱሽን አለ አሁን ያለንበት ኮንስቲቱሽንም አለ እሱን እናያለን ከዛ ዲሞክራሲ ዲሞክራሲን ሌት ለት ባለ ነው ምን ከአሁን በፊት እንዳያቸው ዲሞክራሲ አይደለም ይመሻችሁ እስከ መጨረሻው ደቂቃ ለማየት ሞክሩ በተቻላችሁ መጠን ይሄን ቪዲዮ በማየታችሁ ምንም የምትጎዱት ነገር የለም ታመሰግናላችሁ ሌላ ምን የሚባለው መሰላችሁ አክተርስ የሚባላሉ ፖለቲካል ፓርቲስ ሚዲያ ሲቪል ሶሳይቲ ምናምን የሚባለው አሉ ዲሞክራሲን አክት የሚያደረጉ ማለት ነው ወይም የሚተገብሩ ምንማንነማን ናቸው ማንን ነው ኢንክሉድ የሚያደረጉ የሚለውን ምናይ ነው የሚሆነው የቱ ነው ፈተና ላይ አሁን እዚህ ላይ ብዙ ተማሪዎች የሚሸውርበታል እሱንም ቲፕ የሆኑ ነገሮች ማሳያችሁ ነው የሚሆነው ሌላ ማን ራይትስ ሚባላለ ማን ራይትን ከሁን በፊት እናቀዋለን ብላችሁ ልታስቡ ትችላላችሁ ነገር ግን እንደዛ አደለም ማን ራይት ምንድን ነው ምን አይነት ኮንሴፕቶች በውስጡ አሉት የሚላለ እንዴት ነው የመጣው ሂማን ራይት እንዴት ነው በአለማችን ላይ የተገበረው ሂማን ራይት መኖሩ እንዴት ነው የሚለውን ከፈተና ጋር እንዴት እንደሚመጣ እየይዘን ናይዋለን ሌላ ካታጎሪ ሶፍ ሂማን ራይትስ ሚል ሲቪል ን ፖለቲካል ራይትስ ሚልም አለ እሱ ምንድን ነው የሚለውን ምን ነው የሚሆነው ሶሻል ንድ ኢኮኖሚክ ራይትስ ሚል ደቨሎፕመንታል ኤንቫይሮንመንታል ራይትስ እንደዚህ ልዩነታቸው ምንድን ነው እንዴት ነው ደሮጌት ምን ልንደረግ ምንችለው ማን ራይታችን ሊታጣ ይችላል አይችልም ልንነጠቅ እንችላለን አንችልም ሚለውንም ምን ያው ነው ነን ድሮጌብሊቲ ኦፍ ሂማን ራይትስ ይላል ይሄ ማለት ደግሞ ምንድነው እንዴት አለምነጠቅ እንችላለን የሚለውንም በደንብ ምን ያው ነው የሚሆነው ኢምፕሊሜንቴሽን ኤንድ ኢንፎርስመንት ኦፍ ሂማን ራይትስ ራይትስ ኢንተርናሽናል መካኒዝምስ ንድ ኢንተርናሽናል ቢል ኦፍ ሁማን ራይትስ ሚልም አለሱንም ፈተና እንዴት እንደሚመጣ የምናየውንም የሆነው ሪጅናል መካኒዝምስ ኢትዮጵያን ሁማንራይትስ ሲስተም ሚልም አለሱንም ዲቴይል የምናየውንም የሆነው ይመቻችሁ ራሳችሁን ውስጣችሁን ከመጠየቅ ወደኋላ አትበሉ ምክሬ ነው ሁሌም ቢሆን በየቪዲዮች መሃል ከእያንዳንዱ ቪዲዮ ብታዩ ምክር መሀል ላይ ያስቀምጣለሁ ለምን ብትሉ ከሌላው ሰው መለየት ስለምፈልግ ነው ሌላ ሰው ትምህርት ሲያስተምራችሁ ትምህርቱን እንጂ በምን አይነት ሙድ መያዝ እንዳለባችሁ ብዙ ጊዜ አይነግራችሁም ይህም የሰው ልጅ ድብቅ የሆነ የተንኮል ባህሬ ነው እኔ ግን ለየት የሚያደረገ ከሌሎች አቅራቢዎች መሀል ላይ ምክር ሁሌም ቢሆን ለግሳለሁ አሁን ያለች ምክር በትንሹ መሀል ላይ የምጨምራችሁ ቢሆንም ራሳችሁን ሁሌም ቢሆን ከመጠየቅ የትየሄድኩ ነው ብላችሁ ከመጠየቅ ተቆጥባችሁ እና እናንተን ሚያዝናና የቲክቶክ ቪዲዮዎችን የፌስቡክ እና የተለያዩ ቪዲዮዎች ማይጠቅሟችሁን ከማየት ተጠብቃችሁ አብዛኛው የዩኒቨርሲቲ ተማሪ ህይወቱን የገደለበት ኬዝ ይሄ እንደሆነ በሪሰርች ተረጋግጧል እና ከዚህ ገዳይ በሽታ ተቆጥባችሁ ሶሻል ሚዲያ ላይ ጊዜያችሁን ከማጥፋት ተቆጥባችሁ ትምህርታችሁን በደንብ ተምራችሁ በስ በቀረቻችሁ ሁለትና ሶስት አራት ዓመታት ጥሩ ውጤት አስመዝገባችሁ ከዛ በኋላ ዘና ማለት ትችላላችሁ ማለት ነው ምክንያቱም እስራኤላውያን አንድ የሚሉት አባባል አለ ብዙ ጊዜ እስራኤልን ምናቃት በምንድን ነው መሰላችሁ በአጭር ጊዜ በጣም ሪቸስት ካንትሪ የሆነች በአንድ የተሰባሰበች የዩኒቲን ወይም የአንድነትን ትርጉም መንረዳባት ካንትሪ ናት ነገር ግን አንድ አባባል አላቸው ልጆቻቸውን ሁሌም የሚሏቸው ቲክቶክ እና የተለያዩ ማይጠቅሟቸውን ነገሮች ሲያዩ እሱ ስራ ከያስክ በኋላ ታገኘዋለ ስራ ከያስክ በኋላ እንደ ልብ ፈታ ብለ ከቤት ዋይፋይ ገዝታ አሁን ግን ጊዜው ሳያልፍብህ ማይመለሰውን ይሄን ብርቅና ወርቅ የሆነውን ጊዜህን ተጠቀም የሚሉታል እና እንደዛ እያደረጉ ልጆቻቸውን በጣም በጥንካሬ ስለሚያሳድጉ ነው ኢትዮጵያውያን ግን እንደምታውቁት እናት አባቶቻችን ገበሬዎች ናቸው የተማሩ ቢሆም ያን ያህል ለእኛ ኬር ያላቸው አይደሉም እና መኖራችን ብቻ ነው የሚያሳስፋቸውና እኛ ምን አይነት እውቀት እንደምንም መገ የሚያውቁት ነገር የለምና ራሳችን ለራሳችን ጥንቃቄ እንውሰድ ላለው አበዛውባችሁ እንለፍ ወደ ትምህርቱ እሺ ሞጁል ኢንትሮዳክሽን ይላል እዚህ ኢንትሮዳክሽኑ ላይ ያው ምንም ያን ያህል የሚያጓጓ ነገር የለም ፈተና ያው ኢንትሮዳክሽኑ ላይ ስለማይመጣ ግን ሞር ብታዮት ይመረጣል ምን አይነት ኦብጀክቲቭ አለው ምናምን የሚለው ለዩኒቱ አጠቃላይ ኮንሴፕቱን የያዘ ስለሆነ ብታየት ይመረጣል አሁን ግን የምናልፈው ሲቪክስ ኤቲክስ ንድ ላይ ምን አይነት ፈተና ይመጣል ሚለውን ነው ምን ያህል መሰላችሁ እዚህ ላይ ሲቪክስ ኤዱኬሽን እዚህ ላይ ሶስት ኮንሰፕቶች ብቻ ነው ምናየው ሲቪክስ ኤቲክስ ኤንድ ሞራሊቲ የሚለውን ማለት ነው ሲቪክስ ኤቲክስ ኤንድ እንዴት ነው የሚመጣው ኤቲክስ ኤንድ ሞራሊቲ ልዩነታቸው ምንድን ነው የሚለው ላይ ፈተና የሚዘወተረ ቤቱ ላይ ነው የሚለውን ላሳያችሁ ሰዓት ለመቆጠብ ነው እንጂ ትኩረት የምታደርጉትን ላይ ብቻ ነው ምነግራችሁ አሁን ከዚህ ላይ እንደዚህ ማሳልፍላችሁ ማይጠቅሙ ነው አይደለም ታዩታላችሁ ነገር ግን ጊዜ ቢያጥራችሁ አሁን እንደምታውቁት ሌክቸሮች በአንዴ ብዙ ነገር ነው እና የሚያሰምሯችሁ ብዙም የምትይዙት ኮንሴፕት አይኖርም እና ግን ሞር በጣም ዲቴይል ማየት ያለባችሁ ምንድን ነው ሞራሊቲ ኢዝ ፕሪንሲፕል ሴንድ ቫሉዝ ዛት ፎር ቤተር ኦር ዎርስ አን ኢንዲቪዋልስ ፐርሶናል ኮንዳክት በህይወታችን ውስጥ የሚያጋጥሙን ነገሮች ፓስ ለማድረግ ምናደርጋቸው ምኖች ናቸው ፕሪንሲፕሎች ናቸው ቤተር ሊሆን ይችላል ወርስ ሊሆን ይችላል እንግዲህ እሱን ምናየው በምንድን ነው በምን ተገብረው አክት ማለት ነው በአክታችን ውስጥ ወይም በድርጊታችን ውስጥ የሚያስፈልገንን ነገር ምንሰራውበት አክት ፕሪንሲፕሉ ምን ይባላል ሞራሊቲ ይባላል ማለት ነው ሌላ ሞራሊቲ ኢንፎርማል ሲስተም ኦፍ ራሽናል ቢንግስ ይ ዘ ገቨርን ር ብሄቪር ንኦርደር ቱ ለሰን ቪል ጉድ ይላል እንግዲህ ምንድናቸው ኢንፎርማል የሆነ ሲስተም ሊሆን ይችላል ያው በኛሚ የሚተገበር ማለት ነው ብሄቪዮራችንን ገቨርን የሚያደርግ ወይም ጸባያችንን ሚገዛ ማለት ነው እሱን ምን ወደ እንጠረዋለን ሞራሊቲ እንጠረዋለን ግን ፈተና ላይ የሚመጣው ይሄ ላይ መጣ ይችላል እችናት ፈተና ላይ የምትመጣው ብዙ ጊዜ ከብዙ ሹቶች ኤክስፔሪንስ እንደወሰድኩት እኔ የሚመጣባችሁ ፈተና እችን ቴብል ምጥጥ አድርጋችሁ ወርድ ባይ ወርድ መያዝ አለባችሁ ወርድ ባይ ወርድ መያዝ አለባችሁ አይሄን ዋናው ነገር የሚጠበቅባችሁ እችን ቴብል ከያዛችሁ በቃ ምንም ያስፈልጋችሁ የለም ምንድና ትችት የኤቲክስ እና የሞራሊቲ አንድነትና ልዩነት ነው ይላል ይሄኛው ፊካል ስተጅ ኦፍ ኮድ ሲል ይህኛው ደግሞ ኮንዳክት ዋን ፎሎስ ኦር ዊ ይላል እኛ የምንከተለው ኮንዳክት ነው ሞራሊቲ ግን ያንን ኮንዳክት የምናጠናበት ዘርፍ ነው ሞር ኦፍ ዘ ታይም ካሁን በፊት አይታችሁታል ነገር ግን አዲሽናል የሚያክላቸው ነገሮች አሉ ለምሳሌ በዚህ አካባቢ ብትመጡ ሴት ኦፍ ኖርማቲቭ ሩልስ ኮንዳክት የሚለውን አታቁትም እና እሱን ሽምጥጥ አድርጋችሁ ለመያዝ ሞክሩ እንለፍ ሰዓት ወርቅ ነው ኤቲክስ ኤን ላው ይላል የኤቲክስ እና የላው ግንኙነት ምንድን ነው የቱ ላይ ነው የሚገናኙት ኤቲክስ እና ላው አንድነታቸውና ልዩነታቸው ምንድን ነው የምትለውን ጥር ባለመልኩ እዚህ አካባቢ የሚያቀርባቸው ነገሮች አሉ እችን በደንብ ለማየት ሞክሩ እችን ካያችሁ ቢያንስ በዚህ ዩኒት ውስጥ ቅድመ ያሳየዋችሁ ይችኛዋ አንዷ ፓርትና ጥያቄ በጣም የሚመጣባት ይቺ ደግሞ አንዷ ፓርትናት ኢቲክስ ከለው የሚለየው ምንድን ነው ኢቲካል ምንለው ነገር ኢሌጋል ይሆናል በላው ስንመዝነው ማለት ነው እና እንዴት ነው የምናየው የሚለውን ለማየት ሞክሩ ኢቲክስ ከላው የሚለየው ለምንድን ነው ለምሳሌ ስኪልስ ይችላል እና ሳማክሽን ዛታዋር ኢሌጋል ሜኖት ቢ አንኢቲካል የምትለውን ሰንተንስ አንዷን እንውሰዳል እጋ ሳማክሽን ዛታር ኢሌጋል ሜኖት ቢ አንኢቲካል እዩት እንግዲህ ለምሳሌ አንድ መኪና የሚያሽከረክር ሰው ወይም ሾፌር እንበለውና ምን ሊያደርግ ይችላል አንድ የተገጨ አግንቶ ወደ ሆስፒታል ለማድረስ ይፈልጋል እና በጣም በፍጥነት ይነዳል በከተማ ውስጥ ማለት ነው እንግዲህ ከተማ ላይ በጣም ሰፊ ከተማ ከሆኑ ከተማዎች ለምሳሌ አዲስ አበባ ንበልና አዲስ አበባ ከተማችን ውስጥ በጣም በፍጥነት ቢያሽከረክር ብዙ አደጋ ይፈጠራል ተብሎ ይታሰባል የትራፊክ ፖሊሶችም ይይዙታል ማለት ነው ይህ ሰውዬ የትራፊክ ፖሊሶችን ጥሶ መንገድ ላይ ቢሄድ ወይም የሚናገሩትን ሳይሰማ ቢጓዝ ምን ያጋጥማቸዋል ምን ያጋጥመዋል ብላችሁ ታስባላችሁ ይሄ አክሽን በፖሊሶች እና በህጉ መሰረት ኢሌጋል ነው የታወቀ ነው ኢሌጋል ይባላል ግን አኒቲካል አደለም ሞራል አኔቲካል አደለም ምክንያቱም ለጥሩ ነገር ነው ይሄን ያደረገው ማለት ነው ለጥሩ ነገር እስካደረገው ድረስ አኔቲካል አይባልም እና ይችኖት በደንብ ይዋት የሚለው ነገር አለ ያው ሰዓት ለመቆጠብ ነው ቶሎ አልፎ ይመቻችሁ ሌላ ጎልስ ኦፍ ሞራል ንድ ኢቲካል ኤዱኬሽን ይባላል ጎል ኦፍ ሞራል ንድ ኢቲካል ኤዱኬሽን ምን አይነት ጎል አለው እዚ ላይ በእርግጥ ብዙም ፈተና አይመጣም ያው የምታየውት ነው የሚሆነው ነገር ግን እነዚህን ወደ ብዙ የሚሆኑ ጎሎች አሉ ኒርቱ ኢንስቲል ሲቲዝኖችን ያው አክቲቬት ለማድረግ ብዙ ነገሮች እንዲያውቁ ለማድረግ ምናምን የሚላለ እሱን ያው ታዩታላችሁ ብዬ ያስባሉ ኒርቱ ፓርቲሲፔት ፖለቲካል ካልቸር የሚላለ እዚህ ላይም ታዩታላችሁ ችግር የለውም ያው ሶስተኛው ላይም ሬሌቫንት ነውለጂ እንድኖርን ስኪላችን ፖዘቲቭ አቲዩድ እንዲኖርን የሚለውንም ምታዩት ነው የሚሆነው ያው ማልፍላችሁ ብዙም ፈተና ላይ ትኩረት ስለማይደረግ ነው ፎስተሪንግ ኢንተርካልቸራል ሶሻይቲስ ፎስተር ሚንስ ኢንክሪዝ ማለት ነው ኢንተርካልቸራል ወይም ሶሻይቲዎችን ራስ በራሳቸው እንድዋደዱ ለምሳሌ ኢትዮጵያ ብዙ ብሄረሰቦች የሚኖርባት ስለሆነች ለዚህ ምሳሌ ልትሆን ትችላለይ ማለት ነው እና አብረን በአንድ የምንኖረው ኢንተርካልቸራል ሶሻይቲያችን በጣም ኮኔክትድ የሆነ ኮኔክሽናችን ከድሮ እስከዛሬ ኢንክሪዝ የሆነ እንደሆነ ነው ማለት ነው እሺ ዘ ኢሽ ኦፍ ፒስ ቢውልዲንግ ሚባላል ፒስ ማለት ሰላም ግንባታ ነው ሰላም ለመግንባት እንጠቀምበታለን ማለት ነው ሌላ እስኪ ያው ቻፕተር ሳመሪ ደረስን ይሄን ዩኒት ያው ጨረስን ማለት ነው እንግዲህ ያው በዚህ አይነት ጥያቄ ትሰራላችሁ ማለት ነው ሶስት ኮንሴፕቶች ነገራችኋለሁ ሞራሊቲ እና ኤቲክስ ልዩነታቸው ምንድን ነው የሚለውን ትይዛላችሁ ፈተና ላይ የሚመጣው እሱ ነው የኤቲክስ ኤንድ ላው ልዩነትና አንድነት የሚገናኙበት የቱ ጋር ነው የሚለውንም አሳይቻችኋለሁ ሩልስ ኦፍ ሲቪክስ ኤንድ ኤቲካል ኤዱኬሽን የሚልም አለ እሱንም አይታችኋል ከሶስቶች ላይ ብቻ ነው ጥያቄ ሊመጣ የሚችለው ዩኒት 1 ወደ ቻፕተር ቱ አፕሮችስ ቱ የሚላለ እሱን እናያለን እዚህ ላይ ደግሞ ፈተና የሚመጣው ከሁለት ኮንሴፕቶች ላይ ነው ነገር ግን እነዛ ሁለት ኮንሴፕቶች ቢያንስ ብሮድ በሆነ ኮንሴፕት ይለያያሉ ልዩነታቸውን ምናያቸው ነው የሚሆነው እንግዲህ አፕሮችስቱ ኢቲክስ ኤቲክስ ኖርማቲቭ ኖርማቲቭ ይባላለ ማለት ምንድን ነው የሚለውንም እናያለን ነን ኖርማቲቭ የሚባለው ምንድን ነው የሚለውንም እናያለን ማለት ነው ይመሻችሁ እንግዲህ ያው ይህን ዝግጅት የምናዘጋጀው ለእኛም የሆነ ትንሽ እየጠቀመ እንደምን እንድንጠቀመ በማሰብ ነው እና እናንተ በተወሰነ መልኩ እየተጠቀማችሁ ነው ብያስባለው በመርሳትም ሆነ ያው እያወቃችሁም ሆነ ሰብስክራይብ ያላደረጋችሁ ልጆች ሰብስክራይብ እንድታደርጉ ያው አሳስቤያቸው ወይም እለምናችኋለሁ ማለት ይቻላል ያው አድርጉ ያን ያህል ጊዜ አይወስድባችሁም ከዚህ ላይ ገታ ላድርጋችሁና አንድ ሰከንድ ሰብስክራይብ አድርጉ እስኪ ሰብስክራይብ እያደረጋችሁ ያላችሁ ልጆች በጣም አመሰግናለሁ ይመቻችሁ እስኪ በትንሹ በእናንተ ብቻ በዚህ በሲቪክስ ትምህርት ቢያንስ መቶ የሚደርሱ ሰብስክራይበሮች እና እስኪ ው ሰብስክራ አድርጉ ይመጫችሁ እንግዲህ ወደ ኦብጀክቲቡ ካለፍን በኋላ ኦብጀክቲን ታይታላችሁ ብዬ ነው ኖርማቲ ቴክስ አለ ኖርማቲቭ ቴክስ ምንድን ነው ኖርማቲ ምንድነው ምንለው ምንድን ነው በስንት ይከፈላል ከነን ኖርማቲቪቲክስ ጋር የሚለየው ምንድን ነው ሚለውን በደንብ ድቴል ላይ መናየው ነው የሚሆነው ይመቻች ፈታ በሉ እሺ ከዚህ ላይ ደግሞ አንድ ምክር አለኝ ይቅርታ ጊዜያችሁን አላጠፋባችሁም ችግር የለውም የዩኒቨርሲቲ ተማሪዎች ብዙ ጊዜ ቅድም ሶሻል ሚዲያ ላይ ካልኳችሁ በተጨማሪ ከዚህ ላይ ደግሞ ሚያከጥማችሁ ነገር ልንገራችሁ አንድ ነገር ብቻ ህልማችሁን የምታገኙበት ዩኒቨርሲቲ ላይ ነው ስለዚህ ለጊዜያችሁ ተጠንቀቁለት ዩኒቨርሲቲ ላይ ብታምኑም ባታምኑም ሳታውቁት ነው ጊዜያችሁ ያልፍባችሁ ጊዜያችሁ አፈፍሎ ነው የሚጠፋው ሶስት ዓመትና አራት ዓመት ቆይታችሁ ስትመረቁ ምንድን ነው ያስኩት ብላችሁ የመረቃ ናችሁ ሁለት በዚህ እና በዚህ ተመራቂ ተማሪዎች ሲንጫጩ ታስተውላላችሁ ይዛኔ ነው ብዙ ጊዜ የሚገባችሁ አሁንን ተጠቀሙበት አደራላለሁ ጊዜያችሁን ከማጥፋት ተቆጠቡ ምክር ሁሌም ቢሆን በዚህ ቻናል ውስጥ ማግኘት ትችላላችሁ እያንዳንዱን ቪዲዮ ብታየው ማለት ነው እና አይዟችሁ ስለ ጊዜ ክብር ስጡ ጓደኛ ብዙ ማታብዙ መጠነኛ ጓደኛ ይኑራችሁ ምክሬ ነው ምክንያቱም ጓደኞቻችሁ ከበዙ ሶሻል ላይፋችሁ በጣም የበዛ ስለሚሆን ከዛም ከዚህም ጋር ጊዜ ማሳለፍ ትፈልጋላችሁና ትምህርታችሁ ላይ ተጽዕኖ እኔ ጓደኛ በመቀነሴ ብዙ ተጠቅም ያለው ቢያንስ ከሶስትና ከአራት ያልበለጠ ጓደኛ ቢኖራችሁ በጣም ይመረጣል ከብቸኝነት ትድናላችሁ ትምህርታችሁንም ያን ላይ ወዳችሁም

እንግዲህ ይሄ ኖርማቲቭ ምንድ ነው ምን አይነት ነገር ነው ፎሎ ማድረግ ያለብን የሚለውን ነው ሚያጣ ነው ለምሳሌ ምን አሳብ ላምጣላችሁ መሰላችሁ አንድ አክሽን አሁን ካምፓስ ላይ በምትቆዩበት ጊዜ ጊዜ ታጠፋላችሁ የታወቀ ነው በብዙ ነገሮች ጊዜያችሁን ሉዝ ታደርጋላችሁ አቅም ያላችሁ ልጆች ራሱ ማትሰሩበት አጋጣሚ ያጋጥማል ምክንያቱም እንደ ኬዝ ኦፍ ሶሻል ሚዲያ ማለት ነው ከአሁን በፊት ይው የዋይፋይ ተጠቃሚ ያልነበራቸው ልጆች ከዚህ ግን ዋይፋይ ስትጠቀሙ ጊዜያችሁን ሶሻል ሚዲያ ላይ ብዙ ጊዜያችሁ የምታጠፉ ልጆች አላችሁ ዋይፋይ በጣም ለተማሪ ገዳይ ነው ማለት ይቻላል ላልተጠቀመበት በተለይ እና ይህ ኮንሲኩንሱ ዩቲሊታሪያኒዝም ይባላል ለምሳሌ ዋይፋይን አብዝታችሁ ለሶሻል ሚዲያ በመጠቀማችሁ ዩቲሊቲው አዘ ፋይናል የምታገኙት ነገር ጠቃሚ ከሆነ ያው ፖዘቲቭ የሆነ ነገር ይሆናል ውጤታችሁ ማለት ነው ደስታ ይሰማችኋል ማይጠቅም ከሆነ ደግሞ ነገቲቭ የሆነ ዩቲሊቲ ይኖራችኋል ማለት ነው ስለሱ ምናያለን እና ምንድን ነው ይሄ ኖርማቲቪቲክስ የምንለው ስለ ኖርሞች ነው የሚያወራው አንድን ነገር በማድረጋችን ምን ምን አይነት ኮንሴኩዌንስ ያቃጥመናል ሚለውን ነው ለምሳሌ ሁለተኛ ደግሞ ኮንሴኩዌንሱ ነው ጥሩ ኮንሴኩዌንሱ ጥሩ ከሆነ እንከተለው ወይስ ፕሮሲጀሮች ጥሩ ከሆኑ እንከተላቸው ሚለውንም ያያል ያው ግሬድ 12 ሞር አይታችሁታል እና ዲ እና ዩቲሊታሪያኒዝም ይባላል ይሄኛው ዩቲሊታሪያኒዝም ስለ ዘ ኢንድ ፓርቱ ምንድን ነው የሚለው ወይም ኮንስኮንሽሊዝም የሚባለው መጨረሻው ካማረልን ስለ ኢንፑቱ መጨነቅ የለብንም ለምሳሌ አንድ ተማሪ ፈተና ላይ ቃስሞ ኤ ቢያመጣ ወይም ኤ ፕላስ ቢያመጣ ይህ ተማሪ ጎበዝ ነው ብሎ ነው የሚያስበው ዩቲሊታሪያኒዝም ወይም ኮንስኮንሽሊስቱ መጨረሻ ላይ የሚመጣው ማለት ነው ዲኦንቶሎጂ የሚባለው ነገር ግን ስለ ፕሮሰሱ ነው የሚያስበው ስለ ኢንድ ሪዛልቱ አይደለም ስለ ፕሮሰሱ ፕሮሰሱ ወይም ኢንፑቱ ካማረ ስለ ውጤቱ አይጨነቅም ለምሳሌ አንድ ተማሪ ግሬድ ዋን ጀምሮ እስከ ግሬድ 12 ጎበዙ መቶ መጥቶ ግሬድ 12 ውጤት ቢቀርበት ይሄን ተማሪ ሰነፍ ነው አይለውም ቴዎሎጂካል ኮንስኮንሽሊስት ያው መጨረሻቸው ያማረ ብለው የሚያሰቡት ግን ምንድን ነው ይሄ ተማሪ ሰነፍ ነው ብለው ነው እና እሱን የምናየው ነው የሚሆነው ቴዎሎጂካል ኢቲክስ የሚባለው የሚያጠነው ምን ብሎ ነው መሰላችሁ ዘኢንድ ጅስቲፋይ ዘሚን ነው ይሄ ማለት ምንድን ነው ብቻ የትን ፍጭው ዱቄቱን አምጨው ማለት ነው ዋናው መጨረሻ ሄመር ማለት ነው መጨረሻችን ካማረ በየት በኩል እንምጣ በየት በኩል እንቅረብ የሚጨነቀው ነገር የለም ማለት ነው ቅድም ያነሳውላችሁን ኤግዛምፕል ላንሳላችሁ አንድ ተማሪ ከግሬድ ዋን ጀምሮ እስከ 12 አንደኛ ደረጃ እየወጣ መቶ ግሬድ ሁለት ላይ ውጤት ቢቀርበት ይሄ ሰው ሰነፍ ብሎ ነው የሚያስበው ይ ብሎ የሚያስበው የሚረዳው ማለት ነው ዲኦንቶሎጂ ግን እዚህ ላይ መታየዋት ዲኦንቶሎጂ ግን ምን ብላ ነው የምታስበው ይህ ተማሪ ጎበዝ ነው ብሎ ነው የሚያስበው ምክንያቱም ከአሁን በፊት ያለውን ነው ኤክስፔሪንስ ነው የሚያየው ማለት ነው እሱን በዋናነት መናየው ነው የሚሆነው እሺ እስኪ ሌላ እስኪ ስለዚህ ላይ ነው አሁን ያልኳችሁ ነገር ነው ፈተና ላይ ብዙ ጊዜ የሚዘወትረው እንግዲህ አሁን ያልኳችሁ ኮንሴፕት በሶስት ነው የሚከፈለው ምንምን ተብሎ በትሉ ኤቲካል አልትሩዝም ይባላል እዚ ላይ የምታዩት ኤቲካል አልትሩዝም ኤጎይዝም ሚባላለ ሌላ ኮንሴኩዌንሻሊዝም ይባላል እዚ ላይ ያያችሁት ማለት ነው ፈተና የሚመጣው እነዚህ ሶስቶች ኮንሴፕት ላይ ነው ኮንሴፕቶች ላይ ይሄው ሶስት ነጥብ አንድ ይባላል እንግዲህ ከዚህ ላይ በሶስት ከፍለን ካየም በኋላ የትኛው ላይ ነው ኮንሴንትሬት የምናደርገው ሚላለ ኮንስኮንሽሊዝሙ ወይም ቴዎሎጂካል ኤቲክስ የሚባለው ዲኦንቶሎጂካል ሳይሆን ቴዎሎጂካል ኤቲክስ ነው ያልኳችሁ ይሄ ቴሌሎጂካል ኤቲክስ የሚባለው ምንድን ነው መጨረሻችን ከማራ አይጨነቅም ዘ ይንድ ጀስቲፋይ ዘ ሚንስ ነው ብሎ የሚያስበው እሄኛው ዱ ኦንቶሎጂ ግን ዘ ጀስቲፋይ ዘ ኢንድ ነው የሚለው የዚህኛው ተቃራኒ ማለት ነው ዋናው ስራችን ይመር እንጂ ስለ ኢንድ ፕሮዳክት ወይም ስለ ውጤታችን አይጨነቅም ማለት ነው ው ከዚህ ላይ እንደምታዩት ኦንቶሎጂካል ንድ ቴሌሎጂካል ተብሎ ይከፈላል ቱ የሆኑ ሁለት ሾርቶች አሉ ቴሌሎጂካል ን ዲኦንቶሎጂካል እንግዲህ ከዚህ ላይ ፈተና እንዴት ነው የሚመጣው ብላችሁ ስትረዱ ዲኦንቶሎጂካል ማለት ፕሮሰሳችን ይመር እንጂ ስለ ውጤቱ አይጨነቅም ቴሌሎጂካል ግን ስለ ውጤታችን ነው የሚጨነቀው ይሄኛው ዘኢንድ ጀስቲፋይ ዘሚንስ ብሎ ነው የሚያስበው ሁለተኛው ማለት ነው አንደኛው ደግሞ ዘሚንስ ጀስቲፋይ ዘ ኢንድ ተቃራኒው ማለት ነው እሱን ታያላችሁ እንግዲህ ወደ አንደኛው ኮንሴፕት ሞር ትኩረት እንስጥ እስኪ ኢጎም ይባላለ ቴሪዮሎጂካል እንግዲህ በሶስት ይከፈላል ብያችኋለው ወይም ዘኢንዲጀስቲፋይዝ ሚንስ የሚባለው ነገር ሶስት ኮንሴፕቶችን ይይዛል አንደኛ ኢጎይዝም ይባላለ ኢጎይዝም ኢጎይዝም ማለት በአብዛኛው ስለ መጨነቅ ማለት ነው የሚጠቅመንን ነገር መለየት ማለት ነው ነገር ግን አንዳንዴ ከዚህ ላይ ፈተና ብዙ ጊዜ ተማሪዎች የሚሸውዱት እንዴት ነው መሰላችሁ ኢጎን በክፉ አይነት ነገር ነው የሚስሉትና ፈተና ላይ ሲመጣ ይሸውዳቸዋል ኢቲካል ማለት ስለ ሰው ጭራሽ አለመጨነቅ አድርገው የሚስሉ ልጆች አሉ እንደዛ አይደለም ፈተና ላይ ሲመጣ ምርጫ ላይ ስለ ሰው ጭራሽ አለመጨነቅ ነው ብሎ ሊመጣባቸው ይችላል እንደዛ አይደለም የቲካል ኢጎይዝም ወይም ኢጎ ማለት በአጠቃላይ ራስህን መለየት ራስህን አውቀህ ለራስ የሚጠቅምህን ነገር ማድረግ ማለት ነው በእርግጥ አንዳንድ ቦታዎች በቃ የተሳሳተ ነገር አይደው የተሳሳተ ቢሆንም ያቀርባቸዋሉ መጽሐፉ ላይ አንድ ሰው የሆነ ሰው መኪና እየነዳ ሲሄድ ደብድቦ ያንን መኪና ቢቃማው እና ለራሱ ቢጠቀምበት ይሄ ኢጎ በኢጉ ስርዓት ትክክል ነው ይላል ነገር ግን ይሄ አኒቴ ካለ የሆነ አክት ነው ይሄን አሳስባች አለው አብዛኞቹ የዩኒቨርሲቲ ተማሪዎች ኢቲካል ኢጎይዝም ወይም ይሄን ኢጎይዝምን ከተማሩ በኋላ ብዙ ጊዜ የሚተገብሩት የተሳሳተ ተግበራ ነው ስለ ሰው አልጨነቅም ስለ ራሴ ብቻ ነው የምኖሩ ብሎ ያስባሉ እና ስለ ሰው መጨነቅም አለባችሁ ማለት ነው ባለባችሁ ሰዓት መጨነቅ አለባችሁ እና እሱን ማየት አለባችሁ ኦኬ ሌላ ፕሳይኮሎጂካል ኢጎይዝም ይባላል ይ የሚያወራው ኮንሴፕቱ ምንድን ነው የሚሉት እነዚህ አካባቢ በሶስት ኮንሴፕቶች የያዘ አለ ዲዛይር ፎር ዋንስ ን ታፖርትስ ር ቡልስ ን ኤግዚስተንስ ሞር ቤዚክ ዲዛይር ፎር ፉድ ፌም ሴክስ if we did not have any of this primary apparatus, we would not have any good to be conducted about. Our work here consists of the satisfaction of uh, desires. <makes> nothing <in> desire or <world> chima malatra. You want al malatno. A psychological egoism. Nello, nothing nagroch. Yata galalano. But an abzuxima, but a lazilato egoism, ethical egoism. Milo, ask ታጠኑት ነው ገረፍ ገረፍ የማደርግላችሁ የሚመጣውን ኮንሴፕት እዚህ አካባቢ ያሉት እስከ አራት ምናምን ያሉትን በደንብ ለማየት ሞክሩ እዚህ ላይ ፈተና ይመጣል ሌላ ዩቲሊታራይዝም ይባላለ ዩቲሊታሪያኒዝም ፕሮዲሲንግ ዘ ቤስት ኮንሲኮንስ ይባላል ይህ ምንድን ነው መጨረሻችን ማሳመር ማለት ነው የኮንሲንል ዩቲሊታሪያኒዝም ማለት ፕሮዲሲንግ ዘ ቤስት ኮንሲኮንስስ ጥሩ የሆነ ውጤት ማምጣት ብለንን ያዘው እንግዲህ ከዚህ ላይ ሚያወራው ስለ ሂደታችን አይደለም አንድ ሰው ቢሊዮነር ቢሆን ብር ሰርቆ ቢሆን አይጨነቅም ስለ ፕሮሰሱ ሳይሆን ዋናው ቢሊዮነር መሆኑ ነው እዚህ ላይ የሚያሳስበው ማለት ነው እና ኢንዱ ላይ ነው እዚህ ላይ ትኩረት የምታደርጉት እንግዲህ ያው በኤግዛምፕል ቢመጣ ያው ትርጉሙን ካወቃችሁ ያኔ ላይ አስቸግራችሁ ብዬ ነው እሺ ክላሲካል ዩቲሊታሪኒዝም ይባላለ እዚህ ላይም ይችናት ብዙ ጊዜ ፈተና ላይ የሚያመጧት ፕሌር ዘ ጉድ ዛት ኔቸር ሃዝ ኦርን ፎር አስ ይሄን ምንድነው ኤፕሬክተስ ነው የተናገረው እንግዲህ ስለ ክላሲካል ዩቲሊታሪያኒዝም ስናነሳ በዋናነት በውስጡ ያሉ ኮንሴፕቶች አሉ ላይም ትኩረት አድርጉ ፈተና ብዙ ጊዜ ይመጣል እዚ ላይ የሚመጣው ምንድነው ነው ከሌማናለ ከሌማን አለ የሚለው አሁን ጀርሚ ቤንታም እና ጆን ሚል አሉ ሁለት ሰዎች ጀርሚ ቤንታም ምንድን ያለው የሚለው ፈተና ብዙ ጊዜ ይመጣል ኳንቲቲ ኦቨር ኳሊቲ ነው ያለው ብዛቱ ከጥራቱ ይመረጣል ብሎ ነው የሚያስበው አሁን ለምሳሌ አንድ መምህር እያስተማረ መቶ ተማሪዎችን ቢያበቃ ግን ሁሎችም መካከለኛ ወይም ሜዲየም ቢሆኑ ይህ ሰው የስኬ ነው ብሎ ያስባል ጀርሚ ቤንታ ማለት ነው እሺ ይህኛው ደግሞ ሰርት ሚል ደግሞ ምን ብሎ ያስባል መሰላችሁ አንድ መምህር መቶ ተማሪዎችን ቢያበቃ ግን ሁሎች መካከለኛ ከሆኑ ስኬታማ አይደለም ብሎ ነው የሚያስበው አስር ተማሪዎችን አብቅቶ ሁሎች ጎበዝ ቢሆኑ ይሻላል እንደማለት ነው ይሄ ሚል እና ብዙ ጊዜ በአዛምድ ሊሆን ይችላል የሚፈትኗችሁ በምርጫ ሊሆን ይችላል የሚፈትኗችሁ እሱ ላይ ኦኬ ያው ጆን ስርትሚል ኳሊቲ ኦቨር ኳንቲቲ መሆኑን እና ያነኛው ደግሞ ኳንቲቲ ኦቨር ኳሊቲ መሆኑን እንደ ይዞ ነው ፍላጎቴ አክት ኤንድ ሩል ዩቲሊታሪያኒዝም ይባል ደግሞ ዚላ ያለ ምንድን ነው አክት ዩቲሊታሪያኒዝም እና ሩል ዩትሊታሪያኒዝም ልዩነታቸው እንግዲህ እነዚህ ክላሲካል ታይፕስ ኦፍ ዩቲሊታሪያኒዝም ናቸው አክት ማድረግ ማለት አክት በምናደርገው ነገር ጉዳይ ላይ ወይም በድርጊታችን የሚገባ ነው ሩል ኢቶሪታሪያኒዝም ደግሞ ስለ ህግ ስለ ሩል ሚያጠና ነው ይሁት እንግዲህ እዚህ ላይ አክት ኢቶሪታሪያኒዝም አርጊው ዛት አን አክት ኢዝ ራይት ኢፌንዶንላይ ሪዛልትስ ማች ጉድ አስ ኒ አቫይላብል ኦልተርናቲቭ ከኦልተርናቲቮች ወይም ከአማራጮች የበለጠ ነገር ለምሳሌ በትንሹ አንድ ልባችሁ ሶሻል ሚዲያ ተጠቀሙ ይላችኋል አንድ ልባችሁ አጥኑ ይላችኋል አንድ ልባችሁ ቻት አድርጉ ይላችኋል ሶስት አማራጭ ኑራችሁና እሺ አንድን ጨምርና አንድ ልባችሁ ደግሞ እንቅልፍተኞ ይላችኋል እነዚህን አማራጮች እንውሰድና ማን ነው የሚሻለው የሚለው ዘቤስት የሆነውን

እኔ አባይ ላይ ብይህ ማለት ምንድን ነው የሆነ የተጻፈ ወይም ሴት የሆነ ጋይድድ የሚያደረገን ነገር ሩል ይኖረናል እሱን ሩል ካሟላልን ማለት ነው እሱን ሩል የሚያሟላ ከሆነ ምን እንለዋለን ሩል ዩትሊታሪያኒዝም እንለዋለን ማለት ነው እንግዲህ ይሄን ካልን ፈተና እንዴት እንደሚመጣ አክትና ሩትሊታሪያኒዝም ኤግዛምፕላቸው ነው ብዙ ጊዜ ፈተና የሚመጣውእና በዚህ አካባቢ ኤግዛምፕሎች አሉ ለምሳሌ አት ዋሹም ይላል ለዚህ አካባቢ እና ኪፕ ዩር ፕሮሚስ የሚባል አለ እነዚህ ከአክት እና ከሩል ዩቲሊታሪያኒዝም ጋር ያላቸው ግንኙነት ምንድን ነው የሚለውን ለማን ብሞክሩ አይዟችሁ ሌላ ስትንግ ኦፍ ዩቲሊታሪያኒዝም ይላል ዩቲሪታሪያኒዝም ጠንካራ ጎኖች ምንድን ናቸው እንግዲህ ቅድም ሰርቃን የምናምጣው የትም ይሁን የሚያስበው ስለ ኮንስኩንሱ ነው እና እንዴት ነው የሚለውን እስኪ ለማየት ሞክሮ ክሪቲሲዝሞች ያው ክሪቲ ስናደርገው ወይም ስንገመግመው ሂ ስናደርገው ያው ሰርቃን የሆነ ነገር ብናደርግ ስለማይጨንቅ በዚህ ጉዳይ ክሪቲሳይዝ ያደርጉታል አብዛኞች ምሁራን ማለት ነው እሱንም ምን አይነት ክሪቲካል ነገር አለው የሚለውን ለማየት ሞክሩ ሌላ ኮምፓራቲቭ ኮንስኮንስ ኦብጀክሽን የሚል አለ ይህም ብዙም ያን ያል ፈተና ትኩረት አይደረግበትም ይህንም በተቻላችሁ መጠን ጊዜ ካላችሁ ለማየት ሞክሩ ስለ ኦብጀክሽኖች እንግዲህ ክሪቲሲምስ ኦፍ ኤንድስ ጀስቲፋይንግ ኢሞራል ሚንስ ምናምን የሚባላል ያው ክሪቲ እስካሁን እያየን ያለ ነው እንዴት ሂስ እያደረግ ነው እየገመገም ነው የሚለውን ነው ኢንዶች ኢሞራል የሆነ ሚንስ ሊያመጡ ይችላሉ ኢንድ ጀስቲፋይንግ ሞራል የሆነ ሚንስ ነው ብለን የነበረ ቅድም ኢንድ ጀስቲፋይዝ ሚንስ ብለን ነበር ዩቲሊታሪያኒዝም ላይ እና አሁን ግን ኢሞራል የሆነ ነገር ካጋጠመን ወይም ለእኛ የማይጠቅመን ነገር ካገኘን ይሄ ኮንሲኩንስ እንዴት ነው ብለን እናየዋለን ማለት ነው ኮንሲኩዌንሱ ለኛ ማይጠቅመና የሚጎዳን ነገር ሊሆን ይችላል እንግዲህ ዩቲሊታሪያኒዝም ላይ ስናነሳ እና አልትሪዝም ኤጎይዝም እና ቶታሊታሪያኒዝም ብለን ያየነው ነገር አለ እነሱንም ለማየት ሞክሩ መጽሐፍ ላይ በድንብ ድስከስ ተደርገዋል ፈተና ብዙ ጊዜ ይመጣሉ እንግዲህ ሞር ስለዚህ ይሄን ያልካልን ይሄ ማልፍላችሁ ብዙም ፈተና ትኩረት ማይደረግበት ነው ሌላ አልትሩዊዝም ይባላል ማለት ምንድን ነው መሰላችሁ ለሌሎች ማሰብ ነው የኛን የእኛን አስቀድመን ሌሎች ለምሳሌ በየመስሪያ ቤት ውስጥ ምን የሚል ጽሁፍ ታገኛላችሁ መሰላችሁ ርአይ ተልእኮ ምናምን ሚላለ እና ህዝብን ማገልገል ምናምን የሚላለ እሱ ላይ የእኛን ጥቅም በማይጎዳ መልኩ ነው የምናደርገው በእርግጥ ግን መሆን ያለበት ቅድሚያ የህዝብን ጥቅም ነው ወይም የሌላውን ጥቅም የእኛን ጥቅም የሚጠቅመን ነገር ቢሆንም የእኛን ጥቅም ትተን የህዝብን ጥቅም ነው ማስቀድም ያለብን እሱ ላይ የሚያጠና ነው ማለት ነው የእኛን ትተን የህዝብን ቅድሚያ ማስቀድም ማለት ነው ማለት ከኢጎ ተቃራኒ ማለት ነው ሲምፕሊ እሺ ዲኦንቶሎጂ ካሌጥ እንግዲህ እዚህኛው ላይ አሁን ያሳየዋቸው አልትሪዝም ኢጎይዝም ልዩነታቸው ምንድን ነው ብሎ ምርጫ ላይ ነው የሚመጣው አልትሩዝምን ምርጫ ላይ ስታገኙት የሌላን ጥቅም ማስቀድ የሚል ምርጫ ትመርጦለት ያላችሁ ማለት ነው ዲኦንቶሎጂካል ኢቲክስ ወይም ነን ሁለተኛው ፓርት ነው እንግዲህ ያለ ነው ይሄኛው ደግሞ ስለምን ያጠናል የሚለውን እኔ እስኪ ዲኦንቶሎጂ ኢቲክስ ማለት ነው መሰላችሁ ራይት ወይም ሮንግ የምንለው ስለ ኮንሴኮንሱ ተጨንቀን አይደለም። ግን ስለ ፕሮሰሱ ወይም ስለ ሚንሱ ነው የምንጨነቀው ስለ ኢንዱ ሳይሆን ስለ ሚንሱ ማለት ነው አንድ ተማሪ ሶሻል ሚዲያ ላይ ጊዜውን እያጠፋ ጥሩ ውጤት ባያመጣ ምን እንላለን መሰላችሁ ይሄ ነገር ሶሻል ሚዲያ ላይ ብዙ ጊዜ ማጥፋቱ ነው ኮንሲኮንሱ ጥሩ ውጤት እንዲያመጣ ያላረገው ስለዚህ ሶሻል ሚዲያ ላይ ጊዜ ማጥፋቱ ላይ ነው ትኩረት የሚያደርገው ማለት ነው ይሄ ውጤቱ መቀነሱ ላይ ሳይሆን ሶሻል ሚዲያ ላይ ጊዜ ማጥፋቱ ነው ስለ ዲኦንቶሎጂ የሚወሳው የሚዋራው ማለት ነው ይሄ ነው በዋናነት እና ፈተና የሚመጣባችሁ እንዴት ነው ዲኦንቶሎጂካል ኢቲክስ የምታነጻጽሩት ከኮንስኮንሽል ሊስት ጋር ወይም ቴዎሎጂካል ኢቲክስ ጋር ነው የምታነጻጽሩት ይሄኛው ስለ ፕሮሰሱ ሲያጠና ያነኛው ደግሞ ስለ ኢንዱ ያጠናል ይሄኛው ኢንፑት ማለት ትችላላችሁ ኮንስኮንሽል ደግሞ አውትፑቱ ብላችሁ ልጠሩ ትችላላችሁ ማለት ነው ፐርፎርማንስ ኦፍ ማንስ ን ሩት የሚባላል ሚላለ ሳሙኤል ፑፈን ዶርፍ የሚባል ሰውዬ ያረጋቸው ሶስት የሚጠጉ እንትኖች አሉ አንደኛ ዱቲስ ጋር የሚባለውን ነገር ከእግዚአብሔር ጋር ያለውን ነገር የምናገናኘው ብሎ ያስባል ይሄ ስለ ዲቲ ሲያጠና ማለት ነው ዲቲያችን እንዴት ነው ምንወጣው የሚለውን አንደኛ ወደ እግዚአብሔር ጋር ያለን ኮኔክሽንን ያጠናል ሁለተኛ ደግሞ ከራሳችን ጋር ያለንን ዲዩቲ ያጠናል ወይም ራሳችን ከራሳችን ጋር ምንገነጋገረውን ዲቲ ስዋርድ ሳዘርስ የሚባል ማለት ሌሎች ጋር ያለን ግንነት የሚያጠና ነው አብሶሊት ዲቲስ አርስ ሪሶርቲስ አቮይዲንግ ሮንግ ሮንጊንግ አዘርስ ትሪት ፒፕል አስኳል ፖሞ ጉድ ፎር አዘርስ እነዚህንም ያየው ነገር አለ የሰውዬ ማለት ነው ይህ ፕሮፌሰር እሱ ላይም ፈተና ሊመጣ ይችላል እዩ ሌላ ዲቫይን ኮማን ቴዮሪ ይሄ ስለ ጋል ነው የሚያጠናው ለምሳሌ በቤተክርስቲያን ስትመጡ አስርቱ ትእዛዛት አሉ። በእስልምና ብትሄዱ አላቸው መተዳደሪያ ህግ ማለት ነው ስለ ነው የሚያጠናው ስለ ኮማንድ ማለት ነው እና ስለ ጋድ ምናምን የሚል ቃል ምናምን ሲመጣባችሁ ይ ዲቫይን ኮማንድ ቲዎሪ መሆኑን በቀላሉ መለየት ይችላላችሁ ው ስለ ጋድ ነው የሚያጣ ጋድ ነው ኦሪጂኑ ስለስለ ፕሪንሲፕሎች መነሻቸው ሁሎችን ፕሪንሲፕሎች ወይም ሩሎች እና ሬጉሌሽኖች መነሻቸው ኦርደራቸው የምንመራባቸው ሩሎች ጋር የመነጩ ናቸው ብሎ ነው የሚያስቡ እና ይህን እንድታየው ለማለት ፈለጌ ነው ስለ ዲቫይን ኮማንድ ቲሪ ሲነሳ ባክዋርድነሱ ወይም ዲዛድቫንቴጅ ወይም ክሪቲሲዝሙ ሂስ የምናደርገው ምንናቅፈው በምን ጉዳይ ነው ሲባል እዚህ ላይ እያነሳቸው ኮንሴፕቶች አሉ Uh, divine command theory would seem to make the attribution of goodness to god redundant when we say god is good we think we are ascribing a property to god but if good simply means what is god commands or wills then we are not attributing any property to god our statement god is good merely means God does whatever he will to do or God practices what he preaches. Gidi, fatari turu no sinnel. Wain fatari takami na gher no sinnel. Fatari takaman na ala. Bilan sinna sin mindin no. no. Lenya min falgaw na gher. Uhullu ni no min nasa no. የፈለገውን ነገር ነው የሚያደርግልን ለእኛ ማለት ነው የሚጠቅመን ነገር ስለሱ የሚያወረው ፖይንት አለ እችን እችን ያው ለማየት ሞክሮ በተቻላችሁ መጠን ራይት ስቲሪ ይባላል እንግዲህ ራይት ማለት ራይት የሆነ ነገር ወይም ኮሬክት ደ ቤስ ተብ የሚጠራው ነገር ነው ራይት ስ ስቲፋድ ክሌም አጋንስት አነዘር ፐርሰንስ ይላል ስ ማይ ራይትስ ቱኖታርምልባ ዩ ያች እንግዲህ ራይት አድሳችው አይደለም ወርዱ ማል ራይት አለ ዲሞክራቲክ ራይት የሚባል ነገር አለ ስለ ሱ ነው በዋናነት የሚያጠናው ቴዎሪ ማለት ነው እና ብዙም ያንልብዙም ፈተና ያን ል ትኩረት ላይደረግበት ይችላል ነው ማስበው በዚህ ላይ ብዙም መጨነቅ የለባቸሁም ግን ሮፍሊ እዚህ ላይ ለማየት ሞክሩ ሌላ ካንትስ ካታጎሪካል ኢምፐራት የሚባላል ስለ ካንት የሚኖራ ካንት እንግዲህ ግሬድ 12 ላይ የምታውቁ ትኖራላችሁ አስባለሁ ኢማኑኤል ካንት የጀርመን ሶ ሚያጠናው ስለ ዲኦንቶሎጂካል ኤቲክስ ነው ወይም ስለ ሚንሱ ማለት ነው ስለ ኢንዱ ሳይሆን ስለ ሚንሱ እሱ ምን ብሎ ያስባል መሰላችሁ የሚያስፈልገው ዋናው ነገር ስንሞት የጽድቅ ስራ ሰርተን መሞታችን ሳይሆን እስካለ የጽድቅ ስራ መስራታችን ነው ብሎ ነው የሚያስበው በምሳሌ ላስረዳችሁና እንግዲህ አስቡት አንድ ሰው ሲሞት ያው በሬሊጅን አንጻር ጥሩ ከሰራ ገነት ይገባል ጥሩ ካልሰራ ደግሞ ወደ ሲኦል ይገባል ብለን ነው የምናስበው እንግዲህ ከአንድ ብሎ የሚያስበው እስከ ዕለተ ሞቱ ድረስ ጥሩ ስራ ሲሰራ ቆይቶ በየዕለት የመሞቻው ቀን ክፉ ስራ ሰርቶ ሰው ሲኦል ቢገባ ይህ ሰው ነው ብሎ ነው የሚያስበው ከአንድ ትሌሎጂካል ግን በዚያ አያየው መጨረሻው ላይ ነው ትኩረት የምናደርገው ብሎ ነው የሚያስበው ያው እናንተ እስኪ የትኛውን ትደግፋላችሁ? ኮሜንት ሴክሽን ላይ ጻፉልኝ አነበዋለው እስኪ የትኛውን ቴሌዎሎጂካል ነው ዲኦንቶሎጂካል ነው ወይም ኮንሲኩዌንሱ ላይ ነው ትኩረታችሁ ወይስ ፕሮሰሱ ላይ ነው ትኩረታችሁ የሚለውን እስኪ ኮሜንት ሴክሽን ላይ ያው አነበዋለው ወይ ዲኦንቶሎጂካል ወይ ቴሌዎሎጂካል ብላችሁ ጻፉልኝ እሺ ፈተና ያው እንደዚህ እንደሚመጣ ካየን በኋላ ብዙም እዚህ ላይ ትኩረት አይደረግም ያው ለማየት ሞክሩ በእርግጥ ግን ብዙም መጨነቅ የለባችሁም አሁን ወደ ኦንቶሎጂካል ወይም ወደ ኖርማቲቭ ጨረሳናል ወደ ነኖርማቲቭ እንግባ እስኪ እዚህ ላይ ከዛ በፊት ሮስ ፓርማስ ፋሻ ዲቲስ ኦፍ ሞራል ጋ የለ ቢባላሉ ብዙ ጊዜ ፈተና ላይ የሚዘወተሩ እነሱን ወደ ሰባት ነው የሚጠጉ ቲዎሪዎች አሉ በዚህ አካባቢ እንደምታባቸውና እነዚህ እነዚህን ለማየት ሞክሩ እዚህ ላይ ፈተና የሚመጣባችሁ ምን ሆኑ መሰላችሁ ዲዩቲ ኦፍ ፊደሊቲ ምንድን ነው ዲቲ ኦፍ ፊደሊቲ ማለት ታማኝነት ማለት ነው ፕሮሚስ የገባ ነገር መፈጸም ማለት ነው ፈተና ትመጣለይ ሪፓሬሽን ደግሞ ይቅርታ መጠይ እንግዲህ ዱቲ ክ ኢንሪስ ስ ደን ርስ ረስቲንግ ሁን ፕሪቪስ ሮንግ ላክ ይቅርታ መጠየቅ ማለት ነው ግራቲቲዩድ ደግሞ ምንድንነው ዲቲ ቱ እነዚህ ማመስገን የረዱንን ሰዎች ማመስገን ጀስቲስ ማለት ደግሞ በፍትሐዊነት ነገሮችን የማግኘት መብት ማለት ነው ዲዩትስ ኦፍ ቤኔፊሲንስ የሚባላል ይሄ ደግሞ ምንድነው ሌሎችን ለማሳደግ መጣር ለምሳሌ ትንሾቻችሁ ይኖራሉ በእውቀት ያልጎለመሱ ከእናንተ የሚፈልጉት ነገር የሚመኙት ነገር አለ እሱን ማድረግ ማለት ነው ልነሱ መጥቀም ሰልፍ ኢምፕሩቭመንት ደግሞ ራሳችን ማሳደግ ቢዩት ያለብን ነንማል ኤፊሲንስ ማለት ደግሞ ሌላን ሰው ያለ መጉዳት ሌላን ሰው መጉዳት የለብንም እዚህ ላይ የሚጨምራችሁ ሪፓሬሽን ማለት ካሳ መክፈል ነው ከአሁን በፊት ይጎዳናችሁ ናቸው ይኖራል ይቅርታ ጠይቀን ካሳ መክፈል ማለት ነው ያው ግራቲቲዩድ ደግሞ መመስገን ሞር እነዚህ ስለሚመጡ ነው ብዙ ጊዜ ዲዩቲ ኦፍ ግራቲቲዩድ እና ዲቲ ኦፍ ሪፓሬሽን ብዙ ጊዜ ፈተና ይመጣሉ እነዚህን ያዙ ቨርቹው ኤቲክስ የሚባል ደግሞ አለ ቨርቹ ኤቲክስ እና አርስቶል ኤቲክስ የሚባል ቨር ቲክስ ምንድን ነው ብለን እስኪንይ እንግዲህ ቨር ቲክስ ምንድን ነው ብለን ስናይ ቃሉ ምንድን ነው ቨርችው ማለት የሚለውን እስኪንይ ይሄ ቨር በዋናነት ሚያጠነው ስለና አሪስቶትል ነው አሪስቶትል ምን ሲል ነበር ምን ሚል ጽሁፍ ጽሁፏል መሰላችሁ የሰውይ ዲታይል ዲስካሽን ኦፍ ቨርች ሞራሊቲ ኢን ኒኮማን ኢቲክስ ዲስከስ አድርጓል ሞር በዚህ ውስጥ ማለት ነውኒኮማን ኢቲክስ በሚባለው ውስጥ ሞር ዲስከስ አድርጓል ስትሬንግዝ ናቸው ብሎ ያስብ ነበር ቨርዎችን ማለት ነው ቨር ማለት ስትሪንግስ ኦፍ ካራክተር ብሎ ሲያስባቸው ነበረ አሪስቶትል ማለት ነው እና አሪስቶትል ምን ብሎ ሲያስብ ነበር ብሎ ነው ፈተና ላይ ብዙ ጊዜ የሚመጣው ቨርቲቲክስ ላይ አሪስቶትል ምን ብሎ ሲያስብ ነበር ሌሎች ፈላስፎች ምን ብለው ሲያስቡ ነበር ብሎ የሚለው ነገር አለ ጉድ ካራክተር ምናምን ብለው የከፈሉት አለ እዚህ ላይ አክቶች ምንሰራቸው ድርጊቶች ሀቢት ይሆናሉ ድርጊታችን ልምድ ይሆናሉ ከዛ ካራክተር ይሆናሉ ጸባያችን ይሆናሉ ስቴት ማይንድ ይሆናሉ መጨረሻ ላይ ማለት ነው እንግዲህ እንዴት መጨረሻው ስቴጅ ላይ ሊደርሱ እንደሚችሉ ምናየው ነው ምታዩት ነው የሚሆነው እሱንም እዩ እንግዲህ እንግዲህ ከዚህ ላይ የጠቀሳቸው ነገሮች አሉ ብዙም ፈተና ላይ ባይተገበሩም Aristotelian virtues and voice of spare of action. Action action and death no? Fear mind now. Voice of, deficien of deficiency. Voice of deficiency. Uh, Coordance. Uh, Coordance now. Courage now. Voice full zid. Uh, full hardness now. And product of malat now. Excession. Siva zamani wanal. Pratachin siva Pratachin sciences. ሚን of ቨርችው ምኑ ሚንሱ እንዴት ነው የሚተገበረው የሚለውንም እዚህ ላይ ዲስከስ ያደረገው ነገር አለ እነዚህ ብትይዟቸው ይመረጣል ግን ፈተና ብዙም አይተኮበሩም መጨነቅ የለባችሁም ኦንቶሎጂካል ዳይሜንዥን ይላል ኤክሰስ እዚህ ላይ ጥረት አለ እዚህ ላይ ብዛት አለ ዳይሜንዥን ዳይሜንሽን የሚባላለ ጎርነስ ብዙም እዚህ ላይ ትኩረት አታደርጉ ፈተና ብዙም እዚህ ላይ አይመጣም አሁን ምን ኖርማቲቭ ኤቲክስ ወይም ሜታ ኤቲክስ የሚባላለ ይህንን ኖርማቲቭ ኤቲክስ ወይም ሜታ ኤቲክስ ምን ነው ትኩረቱ ሚለውን ስኪን ነይ ሜታ ኢቲክስ ቅድም እንዳልኳችሁ ኢንዱ ነው ጥሩ ወይም ሚንሱ ነው ጥሩ እያለ አይገመግምም ስራው ምንድን ናቸው እነዛ ኢንድ ና ሚንስ ምንላቸው ነገሮች ምንድን ናቸው የሚለውም ብቻ ነው ሚያጠናው ለምሳሌ አንድ ተማሪ ጥናት እያጠና መጨረሻ ላይ ውጤት አልመጣለት ቢል ስለ ኢንድ እና ስለ ሚንስ የሚያጠና ነገር ነው ይሄኛው ግን እንደዛ አይደለም ያጠናው የሚያጠናው ምን ብሎ ነው መሰላችሁ የኢቲክስ ኮንቴንቶች ምንድን ናቸው ብሎ ነው የሚያስበው እንጂ ይሄን ብናደርግ ጥሩ ነው ይሄን ብናደርግ ግም ነው እያለ አይገመግምም ማለት ነው ይሄኛው ደጋፊ ነኝ የዚህኛው ደጋፊ ነኝ አይልም በዋናነት ስለ ነው የሚያጠናው ያችሁ እነዚህን ነው የሚያጠናው እነዚህን ከያዛችሁ ፈተና ላይ ይመጣሉ እነዚህን በደንብ ያዟቸው እነዚህን ወደ አምስት ስድስት የሚጠጉ ነገሮች አንድ ሁለት ሶስት አራት አምስት ነገሮች ዋት ዝ ጉድ ራት ር ስቲስ ሚንስ ያችሁት ጉድ ማለት ምንድን ነው ትክክል ማለት ምንድን ነው ስቲስ ምንድን ነው የሚለውን ያያል ዋት ክ ሳምቲንግ ጉድ ኦ ራት ምንድን ነው አንድ ነገር ጥሩ ነው ሊያስብ ሊሆን ይቻለው ኢዝ ሞራል ሪያሊዝም ትሩ ምናየው ሪያሊቲ ትክክል ነው ሞራሊ የሚለው ነው ኢዝ ሞራሊቲ ኢሪዲሲብል የማይቀነስ ነገር ነው ኮግኒቲቭ የሚታወቅ ነገር ነው ኦቨራይዲንግ ነው የሚለው ነው ዱ ኢንትረስቲንግ ቫሉስ ኤግዚስት ይህን ሁሉ ያጠናል እንግዲህ እነዚህን ሸመዳቸው ያዙ ብያችኋለሁ ፈተና ይመጣሉ ኦኬ ሌላ እንግዲህ ስለዚህ ካየን አክት ዩቲሊታሪያኒዝም እና ሩል ዩቲሊታሪያኒዝም የሚለውን ባለፈው ያየን ይመስለኛል ሜታፊዚክስ ምናምን የሚል ደግሞ ሳይኮሎጂ ማለትም ሎጂክ ላይ ያለ ቢሆንም በዋናነት ግን ከዚህ ላይ የሚያነሳው ነገር አለ ሞራል ሳይኮሎጂ ፔኖሞሎጂ ና ሚላለ ይሄ ብዙም ፈተና አይተኮርባችሁም ያው ታይፕ ግን ይመረጣል ኮግኒቲቭ ኖን ኮግኒቲቪዝም ይባላል እንግዲህ ኮግናይዝ ማለት ቃቃሉ ስንመጣ ማወቅ ማለት ነው ኖን ኮግናይዝ ማለት ደግሞ ሪኮግናይዝ አለማድረግ ማድረግ አለ ማለት ነው ኮንሲደር አ ፓርቲኩላር ማርክ ጁጅመንት ይልና ዛት ሞደር ኢዝ ሮንግ ነው ብላችሁ ታስባላችሁ መግደል ሰውን ሮንግ ነው ብለን እናስብ ነው በእርግጥ ግን ነው ብላል እናስብ ዋት ሶርት ፍ ሳይኮሎጂካል ስቴት ዳዚስ ኤክስፕረስ ይላል የትኛውም ሳይኮሎጂካል ስቴት ነው ድፋይን የሚያደረግልን ይሄ ይላል ሳም ፊሎዞፈርስ ኮድ ኮግኒቲቭ ዛት ሞራል ጀጅመንት ሰች አስ ዲስ ኤክስፕረስ ቢሊቭ ቢሊቭ ስካን ቢትሩ ኦር ፎርስ አያቸው እንደዚህ አይነቱን ነገር ቢሊፍ ነው ብለው ያስባሉ ማለት ነው የሆነ ምናምነው ነገር ነው ምኖች ናቸው እንደዚህ ብሎ የሚያስቡት መሰላችሁ ኮግኒቲቪስቶች ቢሊፍ ነው ብለው ያስባሉ ቢሊፍ ስካምቢ ወይ ትሩ ሊሆኑ ይችላሉ ወይ ፎልስ ሊሆኑ ይችላሉ ማለት ነው ቢሊፎች ደግሞ እምነቶች ር ትሩስ ኦር ኣብ ቱ ቢ

ሰዎች ዲዛይርስ ንድ ኢሞሽን አር ኖ ትሩ ፕት ወይ ትሩወፎል አይሆኑም ይላል እንግዲህ ኮግኒቲቪስቶች ስለ ቢሊፍ ነው ቢሊፍ ደግሞ ወይትሩወፎል ሲሆና ሚ እን ኮግኒቲቪስቶች ደግሞ ስለ ኢሞሽንና ዲዛይር ነ የሚያጠ ደግሞ ትሩ ኦር ፎ አይሆንም ማላት ኦር እና ነን ኮግኒቲቪስቶች ምን ያስባሉ ኮግኒቲቪስቶች ምን ያስባሉ የትኛው ነው ቢሊፍ ነው ወይስ ኢሞሽን ና ዲዛይር ነው ትሩ ኦር ፎለስ የሚሆነው የሚለውን ፈተና ላይ ያመጡባቸዋል ትሮንግ ኮግኒቲቪዝም ወይም ናራሊዝም ይባል ደግሞ አለ ስለ ኮግኒቲቪስቶች ስናጠና እንግዲህ ኮግኒቲቪስቶች ስለ ቢሊፍ ነው ትሩ ኦር ብለው ነው የሚያምኑት ብለናል እና ስትሮንግ ኮግኒቲቪስቶች ምንድን ነው የሚያጠኑት የሚለውን እስኪ ሁለት ነገር ነው እዚ ላይ የምታነሱት የምትይዙት ማለት ነው አንደኛ አፕት ፎር ኢቫሉሽን ኢንተርምስ ኦፍ በትሩዝ እና በፖሊሲቲ እና በትሩዝ ኢቫሉዌት ያደርጋሉ ካን ቢ ፎር ኮግኒቲቭ አሰሲንግ ዘ ፋክትስ ዊች ሬንደር ዘም ትሩ ስሮም ኮግኒቲቪስትስ ቲዎሪስ ካን ቢ ኤዘር ናራሊስቲ ኦርነ ናራሊስቲክ እንግዲህ እነዚህ ሁለት ኮንሴፕቶች ካዩ በኋላ ናራሊስቲክ እና ንናራሊስቲክ ተብለው ይከፈላሉ ፈተና ላይ ብዙ ጊዜ ተማሪዎች የሚሸወዱት ምን መሰላችሁ አይለያቸውም ከዚህ ላይ የትኛው ነው ናራሊስቲክ እና ነን ናራሊስቲክ ተብሎ የሚከፈለው ኮግኒቲቪስቲክ ነው ነን ኮግኒቲቪስቲክ ነው እንደዚህ ተብሎ የሚከፈለው የሚለውን መለየት አለባችሁ እንግዲህ ስትሮንግ ኮግኒቲቪዝም ነን ናራሊዝም እንግዲህ ኮግኒቲቪዝም እዚ ላይ በሁለት ከፍለን አይተነዋል ናራሊዝም ናራሊስት እና ንናራሊስት ብለን ስትሮንግ ኮግኒቲቪስትን ማለት ነው ስትሮንግ እና ዊክ ሚባላል ስለ ኮግኒቲቪስት ስንመጣ ስትሮንግ እና ዊክ ሚባላለ ከስትሮንግ እና ከዊክ ውስጥ ደግሞ ስትሮንጉ በሁለት ይከፈላል ናራሊስቲክ ነን ናራሊስቲክ ተብሎ ነን ናራሊስቲክ ንድ ናራሊስቲኮች ውስጥ ደግሞ አንዱን ነን ናራሊዝምን ማለት ነው ለናሽናሊስቶች እዚህ አካባቢ የሚጠቅሰው አለ የሚይዙት ኮንሴፕት ምንድን ነው ሞራል ፕሮፐርቲስ አር ኖት ሪዲሲብል ብለው ነው የሚያስቡት ሪዲስ ማድረግ አንችልም ልንቀንሳቸው ልንከፋፍላቸው አንችልም ብለው ነው የሚያስቡት ንናራሊስቶች ዘር ኢሬዲሲብል ንድ ስዊ ጀነሬስ ይባላል ማይ ቀንሱ ናቸው ማለት ነው ስለዚህ የቀረው ያነኛው የሚቀንስ ነው ማለት ነው በሌላ አባባል እንግዲህ ስትሮንግ ኮግኒቲቪዝም ዝም ዊዘውት ሞራል ሪያሊዝም ይባላለ ወይም ሚኪሽ ኢረር ማኪሽ ኢረር ይባላለ እሱ ላይም አንዳንድ ፈተናዎች ሊመጡ ስለሚችሉ እዚህ ላይም ው አየታ የታ አድርጉት ያን ያል ድቴል ሆን ኮንሴፕት ስለለለው ነው ምዘለው ዊ ኮግኒቲቭዝም አባውት ሞራልስ ዊዛውት ሞራል ሪያሊዝም የሚል ይባላለ ይ ኮግኒቲቪዝም ቲዮሪ ሁለት ነገሮችን ያጠቃለሁ የሚያጠቃለ እዚህ ላይ ፈተና ይመጣል እንግዲህ ስለ ኮግኒቲቪዝም ስናዋራ ፎልስ ኦርትሩም አለ ግድም ቅድም ካኖት ቢ አብሽት ፎር ኮግኒቲቭ አስተስቱ ሞራል ፕሮፐርቲስ ንስቴስ ኦፍ ሚላለ ይህንም ለማየት ሞክሩ ነን ኮግኒቲቪዝም ላይ ስንመጣ እንግዲህ ኮግኒቲቪዝም እና ነን ኮግኒቲቪዝም ብለን ከላይ ከፍለናል ኮግኒቲቪዝም ላይ ስንመጣ አይተናል ነን ላይ ግን ትሩ ኦር ፎልስ አንልም ብያቸኋለሁ ስለ ኢሞሽን እና ስለ ዲዛይር ነው የሚወራው ነን ኮግኒቲቪስ ድናይድ ታት ሞራል ጀጅመንትስ ኢቭን አፕ ቱ ቢ ትሩ ኦር ፎልስ ድናይድ ማለት ነገቲቭ የሆነ ቃል ነው ኖት እንደማለት ብላችሁ ሰሩት እና ኖት ትሩ ኦር ፎርስ ብለው ነው የሚያስቡ ትሩ ኦር ፎልስ ሳይሆን ምንድን ነው ከዚህ ውጭ የሆነ ነገር ነው ብለው ነው እና እዚህ ላይ ትኩረት ታደርጋላችሁ እነዚህን ሶስት ነገሮች እዚ ላይ ብዙ ጊዜ ፈተና ይመጣሉ እነዚህን ሶስት ነገሮች ለመያዝ ሞክሩ የሞቲቪዝም ምንድን ነው ጄአየርስ ትርጉም ቆይዚ ሪያሊዝም ይባላለ ብላክ በርንስ ቆይዚ ሪያሊዝም ይባላለ ኖርም ኤክስፕሬሽን ይባላለ እነዚህን ለማየት ሞክሩ ያን ያህል ደግሞ ትኩረት ስጦት በርግጥ ግን ብዙ መጨነቅ የለባችሁም እሽን ኢንተርናሊዝም ኤክስተርናሊዝም ሁማኒዝም አንቲ ሁማኒዝም ይባላል መጨረሻው ፓርቶች ናቸው እያስባለሁ እነዚህ እና እነዚህ ፓርቶች ምንድን ናቸው መሰላችሁ ዋን ኦፍ ፕሪሚስ ኢን አርጊመንት ሞራል ሳይኮሎጂ አበብ ኢዝ There is an internal and necessary condition between sincerely making a moral judgment and being motivated to act in the manner prescribed by the judgment. disclaimer of Literal, Internalism the literal. Uh, Internalism moment, no? Internal and conceptual connecting between moral judgment and motivation. ሞቲቬሽን እና ስለ ሞራል ጀጅመንት ኮኔክሽን ነው የሚያጠነው ማን ኢንተርናሊዝም ማለት ነው ኤክስተርናሊዝም ደግሞ የሚያጠነው ምንድነው ሞራል ዘይ ክሌም ዳት ኮኔክሽን ቢትዊን ሞራል ጀጅመንት ን ሞራሊቲ ኢዝ ኦንሊ ኤክስተርናል ንድ ኮንቲጀንት ብሎ ነው የሚያስቡት ማለት ነው ኤክስተርናሊስቶች ይሄኛው ደግሞ ኢንተርናል ነው ብሎ ነው የሚያስቡት ኢንተርናሊስቶች ማለት ነው እና ከዚህ ላይ የሚመጣባቸው ፈተና ነው? ኢንተርናሊዝም ምንድን ነው ኮኔክሽናቸው እንዴት ነው ብሎ ነው የሚያጠ ነው ኤክስተርናሊዝም ደግሞ ኮኔክሽናቸው እንዴት ነው ብሎ ነው የሚያጠ ነው የሚለውን ኮንሴፕዋሊ ለመያዝ ሞክሩ ሜታኤቲክስ ማለት በመጨረሻ ምንድን ነው የሚለውን እስኪንይ እና ጀኔራል የሆነ ኮንሴፕት ይዘን ይህን ዩኒት ያው ወደ ቻፕተር ሳመሪው የደረስን ነው ለማጠናቀቅን ሞክር እንግዲህ እንግዲህ ሜታኤቲክስ የሚያጠ ነው ሚኒንግ ኦፍ ሞራል ተርምስ ነው ኮንሴፕት ነው ኤክስፕሎር ሞራል ቫሉዎች እንግዲህ ጄጂ አያደረግም ብያቸዋል ጀጅመንት ወይም ፍርድ ውሳኔ አይሰጥም እንደ ኮንስኩንሽሊስቱ ማለት ነው እንደ ኖርማቲቪቲክስ ጄጂ አያደረግም ዋት ሚን ባይ ክሌም ክሌም ምንድን ነው የሚለውን ሚያጠናል እዚህ ላይ ትኩረት አድርጉ ፈተና እነዚህን ብዙ ጊዜ ያመጧቸዋል እነዚህን ለመያዝ ሞክሩ ይመቻችሁ እንግዲህ ይህን ዩኒት በተሻለ መጠን ሳይቻቸዋሉ ፈተና የሚመጣው ፓርት አሁን ወደ ዩኒስሪ እንግባ ወደ ዩኒስሪ ከመግባታችን በፊት ደግሞ አንድ ምክር አለኝ አሁን ይሄ ምክር ምንድን ነው መሰላችሁ ብዙ ጊዜ እንጨነቃለን በህይወታችን የማይድርስ ነው የሚመስለን እንቁነጠነጣለን ሁሉም ነገር ግን ነገ እንደሆነ እናስበው ለምሳሌ እኛ አንድ ሰው ምን ብሎ ያስባል መሰላችሁ የዛሬ አስርና አስራ አምስት ዓመት ቢሊዮነር ወይም ሚሊዮነር ሆናለሁ በጣም ስኬታማ ትዳር ይኖረኛል በጣም ስኬታማ ሰው ሆናለሁ ብሎ ያስባል ነገር ግን ነገ እንዲሆንለት ነው ይፈልገው እና በጣም ከመቸኮሉ የተነሳ በጣም ጎጉቱ ጉጉቱ ከመጨመሩ የተነሳ በጊዜው የማይደረግ ነገር ውሳኔ ይወስናል። እና ሳያስቡ ወደ ውድቀት ይዳረጋል ማለት ነው ወደ ውድቀት ይዳረጋል ስለዚህ በጣም ታጋሽ መሆን አለባችሁ እስኪሳካላችሁ ድረስ መሞከርን መርሳት የለባችሁ ምክሬ ነው እኔ በጣም ተጠቀሜበት በዚህ ረጋ ብዬ ነገሮችን ስለማደርግ ውሳኔዎችን ኔጋቲቭ ኮንሲኩንሱን እና ፖዘቲቭ ኮንሲኩንሱን ጅጅ አድርጌ በወረቀት ጽፌ ምናምን ስለሆነ ስራዎች የምሰራው ጥሩ የሆኑ ዲስሽኖችን መወሰል ላይ በጣም ስኬታ ማነ ብያስባለሁ አትቁነጥነጡ አትቸኩሉ ሁሎች ነገሮች በአንድ ቀን እንዲሳኩላቸው አትፈልጉ ምክንያት ነው